السلام عليكم ورحمة الله زكاة الفطر بجنزب مستطي يتشال الوي بأهل سكونة من يهل نو هنا هون لون باجرون الملكة نبي صلى الله عليه وسلم زكاة الفطر قد يتعي على الرجود كأهل نو كمجب كمي بلا بحديث مسرت فرض رسول الله صلى الله عليه وسلم زكاة الفطر صاعا من طعام بل حديث صاعا من تمر صاعا من بر صاعا من اقط الى اخره او كما قال صلى الله عليه وسلم سلزي حديث يم ملاكته ملكته جنزب غنزب ايدلم غنزب نبره بزا ساعه درهم على دينار الله النبي صلى الله عليه وسلم قديت ارغو زكاه الفترة عندنا وطا ياززوت سلزي نو مو سلازي موطات يالبت كمغب نو اشي كاهل كهونه من دي يا اهل يسعودي ميونو يسعوديه علماء مدبنيا كوميتي እንዳሉት የነቢይ ሰለ ለ አንድ ሳዕ የዑለማዎች መካከል ምን ያህል ነው በኪሎ የሚለው የተወሰነ ኪላፍን ቢኖረው የሳዑዲ መደበኛ የዑለማዎች መደበኛ ቋሚ ኮሚቴ ሶስት ኪሎ አድርጉት ብለዋል ከነመጠንቀያ ከነመጠባበቂያው ስለዚህ ሶስት ኪሎ አውጡ ሩዝ ይሁን ሌላ ነገር መጠባበቂ ይሆናል ስለዚህ አላ ስብን የተረ ትርፍ እንኳን ቢሆን ለምሳሌ ሁለት ኪሎ ተኩል ነው እንበል እኔ ሶስት ሰጠው ግማሹ እንዴት ይሆናል ሰደቃ ይሆንልኛል ለማዎች ሰደቃ ይሆናል ችግር የለውም ብለዋል ስለዚህ ዘካተል ፍጥር በገንዘብ እንዳትሰጡ በገንዘብ የሰጣችሁ ዘካተል ትክክል አይደለም ዘካተል መስጠት ያለባችሁ በምንድን ነው በእህል ነው መሰጠትም ያለበት መቼ ነው ከኢድ ቀን በፊት በአንድ ቀን ወይ በሁለት ቀን እስከ ኢድ ስርዓት እስከሚሰገድበት ድረስ ምስኪኑ እጅ መድረስ ያለበት ምንድን ነው እህል ነው ለምሳሌ እኔ ወደ ኢትዮጵያ መላክ ይችላለሁ ገንዘብ ለቤተሰብ ልክና እህል ገዝታችሁ ለምስኪን ስጡልኝ ሙስሊም የሆነ ምስኪን የሚሰግድ በዚህ አይነት ሁኔታ ዘካተል ፈጥራችንን ማውጣት ይኖርብናል ከኢድ ቀን በፊት በአንድ ቀን ወይ በሁለት ቀን ማለትም በ29ኛ ወይ በሰላሳኛው ቀን እንዲሁም ደግሞ ኢድ ቀን ሰላት እስከሚሰገድ ድረስ ስለዚህ ሀገር ቤትን መላክ ይቻላል ወደ ሀገርም ላኩ እንሻ ችግር የለውም አላ ይቀበላችሁ አላ ይደድላችሁ جزاكم الله خير والسلام عليكم ورحمة الله وبركاته